ዛሬ አንድ መጽሐፍ እንጀምራለን። ይህንን ምናልባት በሚቀጥሉት የተወሰነ ሳምንት አብረን እንመለከታለን። የምንመለከተው የመጽሐፍ ቅዱስ ክፍል ትንቢተ ዮናስን መጽሐፍ ይሆናል። አራት ምዕራፎች ያሉት መጽሐፍ ነው። ዛሬ እሱን ሀሳብ እንመለከታለን። የበረታን ምናልባት ተነስተን ከቁጥር 1-3 ያለውን እናንብብና ቀጥታ ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር አምላክ የተመሰገነ ይሁን። ድምፄ ትክክል ነው? እዚህ ጋር የሆነ ነገር ትንሽ ያስተጋባል። ሃሌሉያ። እንደዚህ ይላል የእግዚአብሔር ቃል፣ ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሮ ያለውን እስከ 3 ብቻ ላንብበው፣ ግን ሙሉውን ምዕራፍ ነው የምንመለከተው። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚህ ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ዛሬ የምንመለከተው የመልእክት ለበረከት ሁን በሚል ነው። ክብር ለአምላካችን ይሁን። ለበረከት ሁን። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ይህን ቅዱስ ቃል ባርክልን። ይህንን ቃል እግዚአብሔር አምላክ ሆይ ሊገባን ልንረዳው በምንችለው መንገድ እግዚአብሔር አምላክ ሆይ እንድታስተምረን በጌታ በኢየሱስ ስም እንጸልያለን። እኔንም እንድትረዳኝ እግዚአብሔር ሆይ ለሚሰሙትም ጸጋን እንድትሰጥ ጊዜውን ሁሉ በናዝሬቱ በኢየሱስ ስም እንድትረከብ ለልባችን እንድትናገረን በአምልኮ ውስጥ ከእኛ ጋር እንደነበርክ በቃል ደግሞ እግዚአብሔር ሆይ እንድትናገረን እንጸልያለን። ይህን ቃል ባርክልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ሲባርካችሁ እንቀመጣለን። ይህንን ክፍል ሁላችንም አንብበነዋል፣ አውቀነዋል፣ ወይም ለብዙ ጊዜ ተምረነዋል ብዬ አምናለሁ። ግን የእግዚአብሔር ቃል ሁልጊዜ ምንድን ነው? አዲስ ነው። ክብር ለአምላካችን ይሁን። መግቢያ የምትሆን ነገር ትንሽ ተናግሬ ዛሬ አራት ሀሳቦች ከምዕራፍ አንድ ላይ ለሕይወታችን ምናልባት ለእያንዳንዳችን የሚጠቅም መሠረታዊ የሆነ ነገር አብረን እናያለን። መጀመሪያ ዮናስ ማለት የስሙ ትርጉም እርግብ ማለት ነው። በጣም የሚያስገርም ነው። በዕብራይስጥ ቋንቋ እርግብ ማለት ነው። ዮናስ ማለት የትንቢተ ዮናስ ጸሐፊ ዮናስ በብሉይ ኪዳን ወይም ካሉ ከአስራ ሁለቱ ታናናሽ ወይም ደግሞ ታናናሽ ነቢያት ከሚባሉት እነኚህ ምናልባት ማይነር ፕሮፊት፣ ይሄም ደግሞ ማይነር እና ሜጀር የሚባለው ብዙ ጊዜ ሰዎች በተለያየ መንገድ የሰዎችን ብልጫ እንዳልሆነ በመጽሐፉ እጥረትና በመጽሐፉ ርዝመት እንደሆነ እንድናውቅ ያስፈልጋል። ትንንሽ መጽሐፍ ወይም ትንንሽ ክፍሎችን ከጻፉ 12 መጽሐፍ ቅዱስ አንዱ እንደሆነ እንመለከታለን። የዮናስ መጽሐፍ የተጻፈው ከ786 እስከ 746 ዓመተ ዓለም አካባቢ እንደሆነ ይነገራል። ይህ ደግሞ በኢዮሮብዓም ዘመን እንደነበረ እንመለከታለን። በሁለተኛ ነገሥት ምዕራፍ 14 ቁጥር 25 ላይ ሄዳችሁ ብትመለከቱ በዛ ክፍል የምታገኙት ቃል ምን ይላል? በአማቴ ልጅ በባሪያው በነቢዩ በዮናስ እጅ እንደተነገረው የሚል ቃል ታገኛላችሁ። በዛ ክፍል ውስጥ የዮናስ ነቢይነት ተጠቅሶ እንመለከታለን። የዮናስ መጽሐፍ ከነቢያቶች ትንሽ የታወቀው ወይም ታሪኩን ሁላችንም የምናውቀው ነው። የዮናስ መጽሐፍ ግን የዮናስን መጽሐፍ
አንድ መልእክት ይዞ ነበረ የሄደው። ሌላ ትንቢት ወይም ሌላ ነገር አልነበረም የተናገረው። ነነዌ ምን ትሆናለች? ትገለበጣለች የሚል መልእክት ይዞ ነው ዮናስ። ሌላ ልክ እንደ ሌሎቹ ነቢያት የተናገረው ሌላ ነገር አልነበረም፣ ለአንድ ምድር የተናገረው ነገር እንደሆነ እንመለከታለን። ይህንን መጽሐፍ ማን ነው የጻፈው ለሚለው ትክክለኛ መረጃ ባይኖርም ግን ብዙዎች የሚስማሙት ዮናስ ራሱ ይህንን መጽሐፍ እንደጻፈው ብዙዎች የመጽሐፍ ቅዱስ አዋቂዎች ይስማማሉ። የዮናስ መጽሐፍ ወይም ዮናስ ራሱ እንደጻፈው እንመለከታለን። ሌላው ነነዌ የሚል በመጽሐፍ ቅዱስ ላይ የምንመለከተው ነገር አለ። ነነዌ በናምሩድ የተመሰረተች ጥንታዊ ከተማ እንደሆነች፣ የአሕዛብ ከተማ እንደሆነች እንመለከታለን። ይህንን ዘፍጥረት ምዕራፍ 10 ላይ ሄዳችሁ ብትመለከቱ ናምሩድ ይህንን ነነዌን እንደመሰረተ በዛ ክፍል ውስጥ እንመለከታለን ማለት ነው። የትንቢተ ዮናስ መጽሐፍ አጠያያቂ የሆኑ ጥያቄዎች አሉበት። በተለይ ዮናስ በአሳ ሆድ ውስጥ ለሶስት ቀናት ተቀመጠ፣ እንዴት ሰው በሆድ ውስጥ ለሶስት ቀን ይቀመጣል የሚል ጥያቄ ይነሳል። ሌላው ምናልባት በዮናስ መጽሐፍ ላይ ምዕራፍ 4 ላይ የምንመለከተው አንድ ቅል በአንድ ጊዜ በቅላ ለዮናስ እንዴት ጥላ ልትሆነው ትችላለች የሚል ትልቅ ክርክር ወይም ደግሞ ምሁራኖቹ ይሄ ነገር ሊሆን አይችልም በማለት ይህንን መጽሐፍ አንዳንዶች ተምሳላዊት ነው እንጂ ትክክለኛ የተደረገ ታሪክ አይደለም በማለት ጥያቄ ሲያነሱ እንመለከታለን። አንዳንዶች እንደሚሉት ልክ ይሄ መልካም ሳምራዊ ወይም ደግሞ የጠፋው ልጅ እውነተኛ የሆኑ ሰዎች ሳይሆን በምሳሌነት ለማስረዳት እንደተጠቀመበት የዮናስን መጽሐፍ እንደዛ ነው ብለው አንዳንድ ምሁራኖች ይናገራሉ። ነገር ግን እንደዚህ አንዳንዶች ደግሞ አዎ እውነት አለበት፣ ግን የተጋነነ ነገር ደግሞ በዮናስ መጽሐፍ ውስጥ አለ ብለው ይናገራሉ። እኛ ግን ይህ የመጽሐፍ ቅዱስ ቃል የመጽሐፍ ቅዱስ የዮናስ መጽሐፍ እውነተኛ የሕይወት ታሪክ እንደሆነ፣ ይህ የማይቻል የተባሉት ነገሮች ሁሉ በእግዚአብሔር እንደሚቻል የምናምን እውነተኛ መጽሐፍ እንደሆነ እናምናለን። ክብር ለአምላካችን ይሁን። እሱን ምናልባት በኋላ ስመጣ እናያለን። በተለይ ይሄንን መጽሐፍ ከሚያረጋግጥልን ነገር አንዱ ጌታችን ኢየሱስ ክርስቶስ የተናገረው ቃል ጌታ ስለ ሞቱና ትንሣኤው ሲናገር በማቴዎስ ወንጌል ምዕራፍ 12 ከቁጥር 40 እስከ ቁጥር 41 ድረስ ሄዳችሁ ስትመለከቱ በዛ ክፍል ውስጥ ዮናስ በአሳ ነባሪ ሆድ ውስጥ ሶስት ቀንና ሶስት ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ ውስጥ ሶስት ቀንና ሶስት ሌሊት ይኖራል ብሎ ስለ ጌታ ትንሣኤ ሞት ወይም ስለ ሞቱና ስለ መቀበሩ በሦስተኛው ቀን ስለ መነሳቱ ዮናስን መጽሐፍ ያንን መጽሐፍ ጠቅሶ ሲናገር እንመለከታል። ክብር ለአምላካችን ይሁን። ስለዚህ ይህ የዮናስ መጽሐፍ ልንማርበት የሚገባ እግዚአብሔር የሰጠን የእግዚአብሔር ቃል ሙሉ ለሙሉ የምናምንበት እንደሆነ ሁላችንም ይህንን መጽሐፍ እንደ እግዚአብሔር ቃልነቱ እንደምንቀበል እናምናለን። የአምላካችን የእግዚአብሔር ስም ብሩክ ይሆን፣ አሜን እንላለን። መጽሐፉ አራት ምዕራፎች ነው ያሉት። የሚጀምረው እግዚአብሔር ዮናስን መልእክተኛ አድርጎ ሲልከው ወደ ሄዶ ወንጌልን እንዲሰብክ እንዲታዘዝ ሲናገረው የዮናስ ሽሽት በምዕራፍ አንድ ላይ የተባለው ሳይሆን ወዳልተባለው ስፍራ ሲኮበልል እንመለከታለን። ከዚህ የተነሳ ጉዞ በጣም አሳዛኝ እንደሆነ በምዕራፍ አንድ ላይ እንመለከታለን። በምዕራፍ ሁለት ደግሞ ሄደን ስንመለከት ዮናስ በአሳ ሆድ ውስጥ ሆኖ እንደ ጸለየ እንደገናም ደግሞ በዛ
በጸሎቱ መጨረሻ አሳው እንደተፈው ወደ እግዚአብሔር ፊቱን እንዳቀና እንመለከታለን። ምዕራፍ 3 ዮናስን መጽሐፍ ስንመለከት ያ ጥሎት የነበረውን መልእክት ይዞ ዋናውን ሐሳብ ሲናገር እንመለከታለን። በዚህ ውስጥ የእግዚአብሔርን ምህረት፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ታላቅ ወገኖቼ የእግዚአብሔር ሕዝብን እንዴት እንደሚወድ ለሕዝብ እንዴት እንደሚራራ ከዚህ ክፍል ውስጥ እንመለከታለን። በመጨረሻም እግዚአብሔር ለዮናስ የሰጠው ነገር እልህኝነቱን፣ ይቅር አለማለቱን ትምህርት እንደሰጠው በምዕራፍ 4 ላይ በእንቢተኝነቱ ከደረሰበት ሽሽት በኋላ የሆነውን ነገር ከተናገረ በኋላ እንደገና የነነዌ ሕዝቦች ወደ እግዚአብሔር እንደተመለሱ እንመለከታለን። በዚህ ውስጥ ስለ እግዚአብሔር ባህሪ የእግዚአብሔር ሁሉን ነገር የሚቆጣጠር አምላክ እንደሆነ እንመለከታለን። እንደገናም የእግዚአብሔርን መሐሪነት በዚህ መጽሐፍ ላይ እንመለከታለን። እንደገናም ደግሞ የእግዚአብሔርን ቅን ፈራጅነት፣ ጻድቅ ፈራጅነት በዚህ መጽሐፍ ላይ እንመለከታለን። ክብር ለአምላካችን ይሆን። ይህንን ያክል ከተናገርኩ አራቱን ዋና ሐሳብ ከምዕራፍ 1 እስከ ምዕራፍ 1 ላይ ያለውን ከቁጥር 1 እስከ 16 ላይ የመጀመሪያውን ሐሳብ እናያለን። ምናልባት አሁን እንዲሁ በጥቅልል የተናገርኳቸው ነገሮች ለመግቢያ የሚያክል እንጂ እነዚህን ነገሮች የዘረዘርነው መጽሐፉን አታውቁትም ለማለት አይደለም። ዛሬ ግን የምናገርበት ነገር እግዚአብሔር ለእያንዳንዳችንን ለበረከት እንድንሆን ነው የጠራ። ክብር ለአምላካችን ይሁን። ለበረከት እኔና እናንተ ተባርከን ለበረከት እንድንሆን ነው። የእግዚአብሔር ሕዝብ ተባርኮ ለበረከት የሚሆነው በአንድ ነገር ነው። መሰረታዊ የሆነ ነገር ነው ዛሬ የምናየው። ተባርከን ለበረከት የምንሆነው በመታዘዝ ነው። ክብር ለአምላካችን ይሆን። በረከት የሚከተለው ቃሉን ነው። የእግዚአብሔር ቃል የበረከት ቃል ነው። የእግዚአብሔር ቃል ወገኖቼ የበረከት ምንጭ ነው። በቃሉ ውስጥ በረከት አለ። በቃሉ ውስጥ ፈውስ አለ። በቃሉ ውስጥ መዳን አለ። በቃሉ ውስጥ ሰላም አለ። በቃሉ ውስጥ ወገኖቼ ደስታ አለ። በቃሉ ውስጥ ማረፍ አለ። በእግዚአብሔር ቃል ውስጥ አስገራሚ ነገር አለ። ምድራዊ በረከት ወገኖቼ ምድራዊ በረከት በሰማያዊ በረከት ሰማያዊ በረከትን ተከትሎ እንደሚመጣ መጽሐፍ ቅዱሳችን ይነግረናል። መጀመሪያ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሌላው ምን ይላል? ይጨመርላችኋል የሚል ቃል እናገኛለን። ምድራዊ በረከት የሰማያዊ በረከት ተጨማሪ ተከታይ እንደሆነ ነው። የበረከት አባት የበረከት ምንጭ የሆነው እግዚአብሔርን ስንጠጋ እሱ የሚለንን ስንታዘዝ እሱን ስንከተል በረከት እንወርሳለን፣ እንባረካለን፣ ለበረከትም እንሆናለን። ዮናስ ለበረከት እንዲሆን እግዚአብሔር የበረከት ቃልን አሸክሞ ወገኖቼ ሲልከው እንመለከታለን። የእግዚአብሔርን ቃል ስንቀበል ለበረከት፣ የእግዚአብሔርን ቃል ሳንቀበል ደግሞ ለመርገም ይሆንብናል። እነዚህን አራት ነገሮች ቶሎ ቶሎ ብዬ ልናገር። የመጀመሪያው ነገር ተባርከን ለበረከት እንድንሆን እግዚአብሔርን ልንሰማ ያስፈልጋል። ቃል ሊኖረን ያስፈልጋል። መነሻ ነገር ያስፈልገናል። ተመልከቱ፣ እዚህ ቦታ ላይ የዮናስን መጽሐፍ ምዕራፍ 1 ቁጥር 1 እና 2ን ስንመለከት የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ የሚል ቃል እናገኛለን። ተነስተ ወደዚች ወደ ታላቂቷ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊት ወጥቷል። በእርሷ ላይ ምን በል? ስበክ። ለበረከት ለመሆን የእግዚአብሔር ቃል እንደ እግዚአብሔር ቃል ልንራመድ ያስፈልጋል። የራያችን መሰረት፣ የእምነታችን መሰረት፣ የትዳራችን መሰረት፣ የአገልግሎታችን መሰረት፣ የኑሯችን መሰረት የእግዚአብሔር ቃል ነው። ክርስቲያን ወንድሞች ሆይ የእግዚአብሔርን ድምፅ ካልሰማን፣ ያንን የእግዚአብሔርን ቃል ደግሞ ካልታዘዝን በረከት ወደ ሕይወታችን አይመጣም። ቃሉ ከሰሚዎች ጋር በእምነት ስላልተዋሃደ ምን አላላቸውም? አልጠቀማቸውም የሚል ቃል እናገኛለን። እንዲጠቅመን
በረከት ለኛ ሆኖ ለሌሎች እንዲሆን ካስፈለገ መጀመሪያ የእግዚአብሔርን ድምጽ ግልጽ ቀና ቀጥተኛ የሆነ ነገር ወደ ህይወታችን ሊመጣ ያስፈልጋል። አንድ ነገር ልንገራችሁ። የእግዚአብሔር ቃል የእግዚአብሔር ዓላማ የእግዚአብሔር ራእይ ግልጽና ቀጥተኛ ነው። ግራ የሚያጋባ ነገር አይደል። ሂድና ወንጌልን ስበክ። የሚገርም ነገር ነው። እግዚአብሔር ዮናስን ለ120,000 ሰዎች በረከት ሊያደርገው ሲናገረው እንመለከታለን። ለ120,000 ሰው ፈውስ፣ ለ120,000 ሰው የመዳን ምክንያት ሲያደርገው እንመለከታለን። ለዮናስ የመጣለት መልእክት አንድ ነገር ነው፣ ሂድና ስበክ ነው። ለዮናስ የመጣለት ድምፅ ሰውን ከክፋት መልስ ነው፣ ከጌታ ፍርድ ነፃ እንዲወጡ፣ ከሚመጣው ቁጣ እንዲያመልጡ፣ ከጨለማ ወደ ጨለማ ከሚሄዱበት መንገድ ወንጌልን ስበክና መልሳቸው፣ ይሄንን መልእክቴን ይዘ ሂድ ብሎ ነው እግዚአብሔር ለነነዌ የላከ። የነነዌ ኃጢአት በእግዚአብሔር ፊት እንደወጣ እንደዚሁ ደግሞ ዛሬ የዓለም ኃጢአት በዓለም ዙሪያ ጠቅላላ እንደወጣ እንመለከታል። ከነነዌ የባሰ ምድር ውስጥ ነው የምንኖረው። ዛሬ የቤተ ክርስቲያን ተልእኮ ምንድን ነው ብለን ብንመለከት፣ ዛሬ የቤተ ክርስቲያን ተልእኮ በርኩሰት ውስጥ ላሉት፣ በአመፅ ውስጥ ላሉት፣ በአለመታዘዝ ውስጥ ላሉት፣ በግድያ ውስጥ ላሉት፣ በተለያየ ነገር ውስጥ ላሉት ሰዎች እግዚአብሔር የሰጠንን መልእክት ይዘን የእግዚአብሔርን ቃል ተናግረን የምስራቹን ነገር ሰብከን ተመለሱ ነው። አንድ ነገር ነው የተሰጠው። ለበረከቱን ተመለሱ በላቸው ከጥፋታቸው የሚል መልእክት ነው የተሰጠው። ዛሬ እንደ ቤተ ክርስቲያን እንደ አማኞች በእያንዳንዳችን ሕይወት ልናደርገው የሚገባ ነገር፣ ምናልባት እንደ እኔ እድል ገጥሟችሁ እዚህ ፑልፒት ላይ ላትወጡ ትችላላችሁ። ነገር ግን በጣም ብዙ ፑልፒት አላችሁ። ባላችሁበት ቦታ ልትናገሩ ወንጌልን ልትሰብኩ እግዚአብሔር የሰጠን ትልቅ የተከፈተ በር አለ። ሁልጊዜ የምናገረው በመጽሐፍ ቅዱሳችን ላይ በአንደኛ ጴጥሮስ ላይ እናንተ ምንድን ነው ቅዱሳን ምን ይሆናችሁ ነው? የተመረጣችሁ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ብሎ የእግዚአብሔር ቃል ይናገራል። የሚገርመው ነገር ካህናት ናቸው የሚለው ፓስተሮችን፣ ወንጌላውያንን፣ አስተማሪን ብቻ አይደለም። ካህናት ብሎ የሚናገረው አማኝን ጠቅላላ። ክብር ለአምላካችን ይሁን። ራሜን ጌታ ይመስገን። አላያችሁትም እንጂ አጠገባችሁ ያለው ሰው የጠመጠመ ነው። ክብር ለአምላካችን ይሁን። መስቀሉን የያዘ የጠመጠመ ሰው ነው የተሰበሰበው። ይሄ ሁላችን ወንጌልን እንድናሰራጭ ወገኖች ካህናት ነን ብሎ ነው መጽሐፍ ቅዱስ የሚነግረን። የት ነው ታዲያ ፑልፒታችን? አዎ ነግራችኋለሁ። ሆስፒታል ውስጥ የምትሰሩ ሰዎች ፑልፒታችሁ እዛ የተኙት በሽተኞች ናቸው፣ ዶክተሮቹና ነርሶቹ ናቸው። ያ የእናንተ የወገኖቼ የወንጌል የስብከት ቦታ ነው። መኪና የምትነዱ ሰዎች ብትኖሩ የምትጭኗቸው ሰዎች ፑልፒታችሁ ያ ነው። በአንድም በወይዘሩም ጀምሩ፣ በሌላውም ነገር ጀምሩ። እነዛን ሰዎች ስለ ክርስቶስ ኢየሱስ ስለ መልካምነቱ ልንናገር ይገባል። ምናልባት ስለ እኛ መልካምነት ሲናገሩ አንድ ነገር ብለናቸው እንኳን ልናልፍ እንችላል። ስለ እኛ እንዲህ እኮ ያደረገኝ እንዲህ አልነበረም ባህሪዬ፣ ኢየሱስ ነው የለወጠኝ ብለን እንኳን ስለ ራሳችን በመናገር መመስከር እንችላለን። ዛሬ ለጠፋው ዓለም አንድ መድኃኒት ቢኖር ኢየሱስ ብቻ ነው። ሌላ መድኃኒት የለም። በዚህ ምድር ላይ በዚህ ዩኒቨርስ ላይ ያለ መድኃኒት ክርስቶስ ኢየሱስ ብቻ ነው። ሰዎች ገንዘብ ሊኖራቸው ይችላል፣ እውቀት ሊኖራቸው ይችላል፣ ምናልባት ሀብት ሊኖራቸው ይችላል፣ በጣም የሚያስገርም ወገኖች አለባበስና ኑሮ ቢሮ ሊኖራቸው ይችላል። ግን እነግራችኋለሁ ክርስቶስ የሌለው ሰው ውስጡ ባዶ ነው። ያን ባዶነት ለመሙላት ይጠጣል፣ ቁማር ይጫወታል፣ ድራግ ያጨሳል፣ የተለያየ ነገር ያደርጋል። ያንን የሚሞላ ነገር የለም። የሰው ልጅን የውስጣዊ ማንነት የሚሞላ አንድ ብቻ ነው። እርሱም ከሰማይ ወደ ምድር የመጣው የናዝሬቱ ኢየሱስ ነው።
አለ ወገኖቼ ከአረካን ከሆነ በክርስቶስ እናሳዝን ሰዎች ነን። ካለ ክርስቶስ የሚያረካ የለም። ይሄን ጌታ ያገኘንበት ቀን የተባረከ ይሁን። አሜን። ተባርከን ለበረከት እንድንሆን እኔና እናንተ የተሰጠን የወንጌል እውነትን እንድንሰብክ እንድንናገር። ክርስቶስ የመጣው ሃይማኖትን ለማቋቋም አይደለም። ክርስቶስ የመጣው የሆነ ግሩፕን ለማቋቋም አይደለም። ይሄ የሰው ነው። ዲኖሚኔሽን የሰው ሥራ ነው። መከፋፈል የሰው ሥራ ነው። ኢየሱስ ክርስቶስ ወደዚህ ምድር የመጣው ከሰማይ ወደ ምድር ወገኖቼ የመጣው የሰው ልጆች እሱን በማወቅ ይድኑ ዘንድ ነው። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ዓይኖቻችንን ይክፈትልን። ይህን ጌታ የማናውቅ በሃይማኖት ሰበብ ያለን ሰዎች ወንዶችና ሴቶች ልጆች መልእክት አለኝ። የሚያድን ሃይማኖት አይደለም። የሚያድን ኦርቶዶክስነት አይደለም። የሚያድን ጴንጤ መሆን አይደለም። የሚያድን ካቶሊክ መሆን አይደለም። የሚያድን ሌላ የሃይማኖት እምነት መከተልን አይደለም። የሚያድን አንድ በሰማይና በምድር በሰውና በእግዚአብሔር መካከል ያለው የናዝሬቱ ኢየሱስ ነው። ይህን ኢየሱስን በማወቅ ሰው ከሞት ወደ ሕይወት ይሻገራል። ከጨለማ ወደሚደነቅ ብርሃን ወገኖቼ ይሻገራል። ክብር ለአምላካችን ይሁን። ለ120,000 ሰዎች የተላከው መልእክት አንድ ነገር ነው። እርሱም እንዲመለሱ ወንጌል ነው። ይሄንን ነገር ንገራቸው፣ ተመለሱ በላቸው ነው። ክብር ለአምላካችን ይሁን። ዛሬ ይህንን የምሥራች ወንጌል እንድንናገር የተጠራን እኛ ነን። መጽሐፍ ቅዱሳችን እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ብሎ ይናገራል። ሰዎች እንዲጠሩ ካስፈለገ እንዲጠሩ ወደ እግዚአብሔር ነገር እንዲሄዱ ካስፈለገ ያምኑ ዘንድ ያስፈልጋቸዋል። እንዲያምኑ ቃሉን መስማት አለባቸው። ቃሉን እንዲሰሙ ሰባኪ ያስፈልጋቸዋል። እንዲሰበክ ደግሞ መላክ አለብን። እኛ የተላክን ሰዎች እንደሆንን በሮሜ ምዕራፍ 10 ከቁጥር 14 እስከ 16 ድረስ የእግዚአብሔር ቃል ይህንን ይናገራል። የምሥራቹን የሚናገሩ የሚያወሩ እግሮች እንዴት ያማሩ ናቸው ብሎ የእግዚአብሔር ቃል ይናገራል። ዛሬ የቤተ ክርስቲያን ተልእኮ፣ የሁሉም አማኞች ተልእኮ በዚህ በጠፋው ዓለም ወንጌልን መስበክ ነው። ለበረከት መናገር ነው። ለበረከት መሆን ነው። ወንጌል ይቀድሳል። ወንጌል ወገኖቼ ይለያል። ወንጌል ወገኖቼ ይለውጣል። የወንጌል ሰዎችን ከጨለማ ወደ ብርሃን ያመጣል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ይህ የእግዚአብሔር ሰው አቅጣጫውን ለወጠ። ዛሬ ቤተ ክርስቲያን፣ የጌታ ልጆች፣ ብርሃን የበራልን እውነትን ያወቅን በዚህ ምድር ያለን ተልእኮ የምሥራቹን ቃል መስበክና መናገር ነው። ብዙ ነገር አድርጎ አልተባልን። መልካምነቱን በጎነቱን ግን እንድንናገር ተጠርተናል። ስለዚህ ለበረከት እንድንሆን ካስፈለገ ምን መሆን አለብን? ቃሉን መናገር አለብን፣ መስማት አለብን። እግዚአብሔር ለእኛ የሚሰጠንን መልእክት ይዘን መሄድ አለብን። ለዮናስ ይሄ ነገር ለበረከት እንዲሆን ተሰጥቶት ነበረ። ሁለተኛው ነጥቤ ለበረከት ለመሆን እንደ ቃሉ አቅጣጫችንን ልናደርግ ያስፈልጋል። እንደ እግዚአብሔር ቃል ዮናስ ይህንን ቃል አገኘ። ይህንን ቃል አግኝቶ የተባለው ወደ ነነዌ ሂድ ነው የተባለው። እሱ ግን አቅጣጫውን ለውጦ ወዴት ሄደ ነው የሚለው? ወደ ተርሴስ ሄደ ብሎ ይናገራል። ዛሬ ከዚህ ሐሳብ በጣም ልንማር የሚገባው ነገር የእግዚአብሔር ቃል ውጪ በራሳችን መንገድ ስንሄድ ትርፉ ኪሳራ ነው፣ ኪሳራ ነው። ለበረከት ለመሆን በራሳችን መንገድ ተጉዘን አንችልም። መንፈሳዊ ወገኖቼ ሥራ በመንፈሳዊ ካርታ፣ በመንፈሳዊ አሰራር፣ በመንፈሳዊ ምሪት የምናደርገው ነገር ነው። ማንኛውም አገልግሎት በረከት የሚሆነው እንደ እግዚአብሔር ቃል የምናደርገው ሲሆን ብቻ ነው። ዮናስ እንደ እግዚአብሔር ቃል ባልተራመደ ጊዜ ለመርገም ሲሆን እንመለከታለን። ታውቃላችሁ፣ የያዝነው ቅዱስ ነገር
በትክክል ካልተጠቀምንበት ከጥቅሙ ይልቅ ጉዳት እንደሚያመጣ መጽሐፍ ቅዱሳችን እኮ በጣም ይገርመኛል። የጌታ እራት የከበረ ነገር ነው። የጌታን ነገር ወገኖቼ የምናስታውስበት፣ የጌታን ነገር የምናስብበት እግዚአብሔር ለአማኞች የሰጠው የበረከት ነገር ነው። አንደኛ ቆሮንቶስ ምዕራፍ 11 የሚናገረው ይሄ ነው። ይህ ቅዱስ ነገር ግን በትክክለኛ ነገር ስላልተጠቀሙበት አንዳንዶችን አመማቸው፣ አንዳንዶች ሞቱ፣ አንቀላፉ ብሎ እግዚአብሔር ቃል ይናገራል። ቅዱሱ ነገር በትክክለኛው ነገር ካልተደረገ መንፈሳዊ ነገር ጉዳት አለው። ክርስቲያን ወንድሞች ሆይ በዘመናችሁ ይህንን የእግዚአብሔርን ቃል አክባሪ እንድትሆኑ እግዚአብሔር ይርዳችሁ። ተመልከቱ፣ እንደ እግዚአብሔር ቃል ማድረጋችን ወይም አለማድረጋችን፣ እንደ እግዚአብሔር ቃል መኖራችን ወይም አለመኖራችን፣ እንደ እግዚአብሔር ቃል ማገልገላችን ወይም አለማገልገላችን ነው ዋናው መሰረታዊ ነገር። ማገልገል ብቻውን ታውቃላችሁ፣ መኖር ብቻውን፣ ቤተ ክርስቲያን መምጣት ብቻውን አይደለም። እንደ እግዚአብሔር ቃል መጽሐፍ ቅዱስ እንደሚለን፣ አለበለዚያ እኛም ትላንትና ከመጣንበት አይነት ቤተ እምነት እንደዛ እንሆናለን። እርግጠኛ ነኝ እዚህ ቤት ውስጥ ከቤተ ክርስቲያን ጋር ተጣልቶ ወይም ከሌላ እምነት የመጣ ሰው አለ ብያልል፣ ነገር ግን የእግዚአብሔር ቃል ይሄንን አይልም፣ አይደግፍም። እንደ እግዚአብሔር ቃል መሆን አለበት ብለን የተሰበሰብን ይመስለኛል። ክርስቲያን ወንድሞች ሆይ ዛሬም እኔና እናንተ በተሰበሰብንበት ቦታ ነገሮች እንደ እግዚአብሔር ቃል የማይሄዱ ከሆነ አሁንም የሃይማኖት መልክ ይኖረናል እንጂ የእግዚአብሔርን ነገር የምንከተል ሰዎች፣ በረከት ወደ ሕይወታችን የሚመጣ ሰዎች አንሆን። ተመልከቱ፣ እዚህ ቦታ ላይ የተላከ ሰው፣ የተጠራ ሰው፣ የእግዚአብሔር አገልጋይን ነው የምንመለከተው። እየሄደ ያለው ግን ወደ ተርሴስ ነው። እየሄደ ያለው ግን ለበረከት የሚሆነውን መንገድ ትቶ በተቃራኒው መንገድ እየሄደ ነው። ሰምተን ካላደረግን ይጎዳናል እንጂ አይጠቅመንም። የእግዚአብሔር ሐሳብ የእግዚአብሔር ነው። ክብር ለአምላካችን ይሆን። ሲያሜን በሉ ባካችሁ። ክርስቲያን ወንድሞች ሆይ ቢገባንም ባይገባን፣ ቢመስለንም ባይመስለንም በረከት ያለው ሕይወት ያለው መባረክ ያለው በቃሉ ውስጥ ነው። ከእግዚአብሔር ቃል ውጪ ስለገባን ስላልገባን አይደል፣ ከእግዚአብሔር ቃል ውጪ ምንም ነገር ልናገኝ አንችልም። እግዚአብሔርን መጠየቅ የምንችለው በቃሉ የሚጠቅመን ደስ የሚያሰኘው እንደ ቃሉ ስንራመድ ነው። ለጊዜው ባንረዳውም ለጊዜው ቢመርም እጅግ በጣም ጣፋጭ የሆነ ፍሬ ያለው የእግዚአብሔር ፈቃድ ውስጥ ነው። አንዳንዴ በእግዚአብሔር ፈቃድ ውስጥ እያለፍን መራራ በሆነ ነገር ውስጥ እናልፋል። አይዟችሁ ክርስቲያን ወንድሞች ሆይ የእግዚአብሔርን ቃል ውስጥ እየሄዳችሁ ከሆነ እኔ እርግጠኛ ሆኜ እነግራችኋለሁ፣ ከቃሉ ወገኖቼ በስተጀርባ ከቃሉ ቀጥሎ በሚቀጥለው ጊዜ በረከት ወደ ሕይወታችሁ ይመጣል። እግዚአብሔር ቃሉን አክባሪ ነው። ኧረ አሜን። እግዚአብሔር አምላክ የተመሰገነም። ከቃሉ ውጭ ግን እግዚአብሔርን አናገኘው። የሰው አስተሳሰብ የእግዚአብሔርን ቤት አይሰራ። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 16 ላይ ሄዳችሁ ስትመለከቱ ቁጥር 22 ላይ ጴጥሮስን እግዚአብሔር የተናገረው ነገር በጣም ይገርመኛል። ብዙ ጊዜ ጠቅሰዋለሁ። መጀመሪያ ወደ ላይ ሄዳችሁ ስትመለከቱ ሰዎች ስለ እኔ ማን ይላሉ ብሎ በሚናገርበት ጊዜ አንተንማ ሰዎች ኤልያስ ይሉሃል፣ ነቢይ ይሉሃል፣ ከነቢያቶች አንዱ ይሉሃል፣ እናንተስ አንተማ የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር እናያል። በጣም የሚገርም ነገር እግዚአብሔር እንደዚህ አለው፣ ይሄንን ሥጋና ደም አልገለጸልህም። ማን የገለጸልህ? የሰማዩ አባቴ ነው ብሎ ተናገረ። በመቀጠል ግን ኢየሱስ ስለ ሞቱና ስለ ትንሣኤው እየተናገረ እያለ አይሁንብህ አለ። አይሁንብህ ጌታ ሆይ ይሄ አይድረስብህ ብሎ ሲናገር ሊገስጸው ጀመረ ይላል። ጌታ ግን ዞር አለና ምን አለው? ጴጥሮስን ሂድ፣ ምን አንተ ማ እዚህ ሰይጣን በሉ ባካችሁ፣ አንተ ሰይጣን
አንተ ሰይጣን ብቻ ብሎ አይደለም። ለምንድን ነው አንተ ሰይጣን ያለው ብላችሁ ትመለከቱ? ከታች ያለውን ተመልከቱ። የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል። የሚገርም ነገር ነው። የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነብኛል። የሰው ሐሳብ ወገኖቼ፣ የሰው አመለካከት ለእግዚአብሔር ሥራ እንቅፋት ነው። የሰው አመለካከት ምክንያቱም ምድራዊ ነገር ሰማያዊ፣ በምድራዊ ነገር ሰማያዊን ነገር መስራት አንችልም። አንዱ ጊዜያዊ ነው፣ ሌላው ዘላለማዊ ነው፣ ሊያያዝ አይችልም። የሰዋዊ አመለካከታችን በሰዋዊ አመለካከታችን በራሳችን ድርጊት ወገኖቼ ይህንን ነገር ልናደርግ አንችልም። እግዚአብሔር እንዳዘዘን እንድንጓዝ እግዚአብሔር ይርዳን። የእግዚአብሔር ሐሳብ ዛሬ በመሞት ነገ መክበር ነው። ነገ ወገኖቼ ዋጋን እናገኛለን። 120,000 ሰዎችን ብዙ ሕዝብን ወገኖቼ፣ ይሄ ሰው ብዙ ስለ ሮጥ አልነበረም የመለሳቸው። ምዕራፍ 3 ላይ የእግዚአብሔርን ቃል ስላደረገ ነበረ። ትልቁ ነገር እንደ እግዚአብሔር ቃል እንድናደርግ እግዚአብሔር ይርዳን። አረ አሜን። አንዳንድ ጊዜ እግዚአብሔር የሚለን ሌላ፣ እኛ የምናደርገው ነገር ሌላ ይሆናል። መልእክቱ ዮናስን ነነዌ ትገለበ የሚገርም ነገር የዮሐንስ መጥምቁን መልእክት ብትመለከቱ አንድ ነገር ነው፣ ብዙ ነገር አይደለም። ምን አላቸው? ንስሐ ግቡ እያለ ነበር የሚሰብኩ። የሚገርም ነው። የእግዚአብሔር መልእክት ይሁን እንጂ ትንሽ ይሁን ወገኖቼ፣ ረዥም ይሁን ትልቅ ይሁን አለ እግዚአብሔር። ከተናገረ እግዚአብሔር ያደርጋል። የእግዚአብሔርን ፈቃድ አድርገን እንድንራመድ ወገኖቼ፣ እንድንባረክ እግዚአብሔር ይርዳን። ብዙ ጊዜ ግን የእግዚአብሔርን ቃል ስናደርግ ወዲያውኑ መፍትሄው፣ ወዲያውኑ መልሱ ስለማይመጣ እግዚአብሔር የሰማን እግዚአብሔር የሚያደርግም አይመስለንም። እነግራችኋል፣ ቢመስለንም ባይመስለንም በእግዚአብሔር ፈቃድ ውስጥ መኖር በረከት አለው። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ሦስተኛው ሐሳብ ተባርከን ለበረከት እንድንሆን መታዘዝ አለብን። ሃሌሉያ አሜን እንላለን ወይ? ይሄ ነገር ግን ምንም አልተመቸኝም፣ ለምን እንደሆነ አላውቅም። ይቅርብኝ፣ ግድ የለም። ዳዊት አልፈተንኩ ሰው እኮ ነው የመሰለ። አሁን ሰውየው መጥቷል በሉ ባካሽ። ጌታ የተመሰገነው። ሃሌሉያ። ተሰቃየው እኮ እግዚአብሔር ይመስገን። ልቀቅ። ጌታ ይመስገን። ተባርከን ለበረከት እንድንሆን መታዘዝ አለብን። ኧረ አሜን። እግዚአብሔር አምላክ የተመሰገነ ይሁን። ተመልከቱ፣ እዚህ ቦታ ላይ የምንመለከተው በፊቱ የገጠመውን ነገር ስንመለከት አንድ የተከፈተ በር ገጠመው። ወደ ተርሴስ የሚሄድ ወደዚች ከተማ የሚሄድ በር አገኘ። ክርስቲያን ወንድሞች ሆይ፣ የተከፈተ በር ሁሉ በረከት የለበትም። ዛሬ በጣም የምናማዝነው ነገር በተለይ እኔ ከናይሮቢ ወይም ኬንያ ሱዳን በነበርንበት ጊዜ ትልቁ ጸሎታችን አንድ ነገር ነበረ፣ እግዚአብሔር በርን እንዲከፍት። አንድ በር ከተከፈተች ያቺ እግዚአብሔር ናት ብለን እንሄዳለን። ክብር ለአምላካችን ይሁን። ለምን በሩ ሁሉ ምን ነበረ? ዝግ ነው በሉ በሉ። በሁሉ ዝግ ስለሆነ አንዷ ስትከፈት ጌታ ከፈተ ብለን በዛችን እንሄዳለን። ዛሬ መከራ የበላ ነው፣ በሩ ሁሉ ደግሞ ክፍት ሆነ። እዚህ ተመልከቱ፣ የተከፈተ በር ብቻ ነው የምታገኘው። እዚህም በር ነው፣ እዛም በር ነው፣ እዛም በር ነው። አሁን ማወቅ ያለብን ነገር በየትኛው በር ውስጥ መግባት እንዳለብን ካልጸለይን በስተቀር የገባንበት በር ሁሉ የበረከት በር ነው ብላችሁ እንዳታስቡ።
ክርስቲያን ወንድሞቹ የተከፈተ በር በሙሉ የእግዚአብሔር አይደለም። አሜን በሉ። አይ በቃ ከፍቷል ይያልን እየገባን ስንቶሽ ታንቀን አለቀን። ዱሮ የምናደርገው ነገር ነበር። ተንበርክከን ጌታው ይሄ ነገር ፈቃድህ ነው ወይ? ለማግባት እግዚአብሔርን ፈቃድን ጠይቃል። ዝራ ለማግባት እግዚአብሔርን ፈቃድን ጠይቃል። ከአንድ ቦታ ወደ ሌላ ቦታ ለመሄድ ጌታ ሆይ ሊሂድ ወይ ብለን እንላለን። ሚገርም ጊዜ ነበር። እግዚአብሔር ይመስገን። እግዚአብሔርም እምነታችንን አይቶ እግዚአብሔር ይመራን ነበር። አሁን ደግሞ ነገር ቀረ። ስልክ ደውለን የተከፈተ ነገር ሁሉ ወገኖቼ የኛ የሚመስልን ጊዜ ውስጥ ነን ያለን። ነግራቸዋል። ዛሬ በኖርዝ አሜሪካን ውስጥ የብዙ ሰዎች ህይወት የተያዘው በተከፈተ በር ብቻ በመግባት ነው። እግዚአብሔር ሆይ ምን ትለኛል? የልባችንን ሰላም ሳናዳምጥ ሳንጸልይ ከእግዚአብሔር ጋር ግንኙነት ሳናደርግ ሁሉን ነገር የእኛ አድርገን ስለምንይዘው በብዙ ወጥመድ ውስጥ እንወድቃል። ዮናስ ተርሴስ የተከፈተ ነው። ዋጋ ከፍሎ የሚሄድበት ነው። መሄድ የሚችልበት ነው። የሚገርም ነገር ነው። የልብ መሻታችን ስለሞላ፣ ጥማታችን ስለረካ፣ ረሃባችንን ወገኖቼ የሚያጠግብ ነገር ስላገኘን፣ መታረዛችንን የሚያለብስ ነገር አገኘን ማለት ያ ሁሉ ነገር የእግዚአብሔር ሀሳብ ነው ማለት አይደለም። ሁልጊዜ የጌታ ፈቃድ ነው ማለት ወገኖቼ አንችልም። የጌታን ፈቃድ ልንመረምር ልንፈልግ ያስፈልጋል። ብዙ ጊዜ የጌታ ሀሳብ ያልሆነ በፊታችን በራሳችን ስሜት የሚመጣ ሰይጣን የሚያዘጋጅልን ሰዎች የሚያዘጋጅሉን ወገኖቼ ነገሮች ይመጣሉ። እኔ ግን ነግራችኋል፣ ባገኘነው በረድ ዛሬ የምንገባበት ዘመን አይደለን። በመታዘዝ በረከት እንሆናለን፣ ባለመታዘዝ ደግሞ በመርገም ውስጥ እንሄዳለን። ምርጫው ግን እኔና እናንተ ጋር። ጌታ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ በፊልጵስዩስ ምዕራፍ 2 ከቁጥር 5 እስከ 8 ሄዳችሁ ስትመለከቱ በጣም ደስ ይለኛል። ጌታ ያደረገው ነገር በፊልጵስዩስ ላይ የሚናገር በእግዚአብሔር መልክ ሲኖር ሳለ ይሄ ጌታ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም ተገኝቶ ራሱን አዋረደ። ይኸውም ለመስቀል ሞት ወገኖቼ የታዘዘ ሆነ። በዚህ ምክንያት ሃሌሉያ፣ እስቲ በዚህ ምክንያት በሉ ባካችሁ። በዚህ ምክንያት እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ክብር ለአምላካችን ይሁን። በመታዘዝ እግዚአብሔር ከፍ ያደርግሃል። ጌታ ለመስቀል ሞት የታዘዘ ሆነ። ክብሩን ጣለ። የእግዚአብሔር ሐሳብ ነው፣ ግን ነገሩ አስቸጋሪ ነው፣ ዋጋ የሚያስከፍል ነው። ነገር ግን የእግዚአብሔር ቅብ ነገር ሐሳብ ስለሆነ የባሪያ መልክ እንኳን ቢይዝ ወገን የሚከፈለውን ዋጋ እስከ መስቀል ሞት ድረስ እስከ መሞት ድረስ ራሱ ጌታ ኢየሱስ ክርስቶስ ራሱን ሰጠ። ጌታ ኢየሱስ የእግዚአብሔርም ቃል ስለፈጸመ ወገኖቼ እኔና እናንተን አዳነን። ለበረከት እኔና እናንተን ከሰይጣን ባርነት አወጣን። በመታዘዝ መራራ ጽዋን በመጠጣት በመታዘዝ ወገኖቼ የከበረውን አክሊል አገኘ። ዛሬ ጌታችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለ ጌታ የለንም። አንዴ የተሰቀለ አሁን ግን በክብር የሚመጣ ጌታ አለን። እርሱ ጌታ ብቻ አይደለም፣ እርሱ የጌቶች ጌታ ነው። እርሱ የነገሥታት ንጉሥ ነው። እርሱ የኃያላን ኃያል ነው። እርሱ እጅግ ታላቅ ነው። ይህ ጌታ ያለፈበት ግን በመታዘዝ ውስጥ ነው። መጽሐፍ ቅዱስን የእግዚአብሔር ቃል ሲናገር ስለ አብርሃም እግዚአብሔር አብርሃምን አለው፣ ከአገር ከዘመዶች ተለይተ እኔ ወደማሳይ ምድር ውጣ። የሚገርም ነገር ነው። ይሄን ስታደርግ ይሄን ስትታዘዝ ይሄ በረከት በፊትህ አለ። ታላቅ ሕዝብ አደርግሃለሁ። በመታዘዝ ውስጥ ታላቅነት አለ። በመታዘዝ ውስጥ ወገኖቼ እባርክሃለሁ። የሚገርም ነገር እኔ በጣም ደስ ይለኛል፣ ስምህን አከብረዋለሁ። እዚህ ስምህን አከብረዋለሁ በሉም። እግዚአብሔር ስማችሁን ያክብርላችሁ። ሰው በላጲስ ቢያጠፋው ስማችሁ እግዚአብሔር ካከበረው ማንም ሊነካው አይችልም። ክብር ለአምላካችን ይሁን።
አያችሁ እግዚአብሔር ያላከበረው ነገር ስማችንን ለማክበር ብንሮጥ አይከብርም እንደውም ነግራቸዋል ማንንም ሰው በራሱ የእግዚአብሔርን ነገር ለማግኘት ከሮጠ ይሸሻዋል መንፈሳዊ ነገር ስለፈለግነው የምናገኘው ሳይሆን እግዚአብሔር ወገኖቼ ለኛ የሚሰጠን ነገር ነው እግዚአብሔር ስማችሁን ያክብርላችሁ እግዚአብሔር ታላቅ ህዝብናችሁ ታላቅ ያርጋችሁ እንደ ስማችሁ እግዚአብሔር ያርጋችሁ ይሄ ግን የሚሆነው በመታዘዝ ውስጥ ነው ከአገር ከዘመድ ተለይተ እኔ ወደማሳይ ሚገርም ነገር እግዚአብሔር ወደሚያሳየን ምድር መሮጥ በረከት አለው እግዚአብሔር ወደሚያሳየን አገር ውስጥ አይደለም በረከት ያለው ዘር ውስጥ አይደለም በረከት ያለው ጓደኝነት ውስጥ አይደለም በረከት ያለው የአገር ልጅነት ውስጥ አይደለም በረከት ያለው በረከት ያለው እግዚአብሔር በሚያሳይ ነገር ውስጥ ነው እግዚአብሔር ከዘር ወገኖቼ እስራት በኢየሱስ ስም ይፍታን አዎ ወገኖቼ ዛሬ ብዙ ችግር ውስጥ ነን ያለነው ነገር ግን በረከት ያለው እግዚአብሔር በሚለው መንገድ በመሄድ ነው ከአገሩ ከዘመዶቹ ተለይቶ ወጣ እግዚአብሔርም ባረከው ያምላካችን እግዚአብሔር ስም ብሩክ ይሁን ሁለት ሐሳብ ተናግሬ ጨርሳለሁ አራተኛው ዮናስ ግን ባለመታዘዝ ዋጋ ከፈለ ይሄን ነገር በደንብ እንድታዩልኝ ፈልጋለሁ በዚህ ክፍል ውስጥ ቁጥር 3 ላይ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ሲኮበልል ዘንድ ተነሳ ወደ ኢዮጴም ወረደ ወደ ተርሴስ የምታልፍ መርከብ አገኘ ከእግዚአብሔር ፊት ኮብልሎ ከእርሱ ጋር ወደ ተርሴስ ሄደ ዘንድ ዋጋ ሰጥቶ ወደ እርሷ ገባ የሚገርመው ነገር እዚህ ክፍል ላይ ስትመለከቱ ከእግዚአብሔር ሐሳብ ሲወርድ ወረደ የሚል ቃል ደጋግማችሁ ታገኛላችሁ ወደ ተርሴስ ወረደ ወደ መርከቡ ስር ወረደ ወደ ወገኖቼ ወደ እንደገናም ደግሞ ወደ አሳ ሆድ ውስጥ ወደ ታች ወረደ ሰው ከአምላኩ ከእግዚአብሔር ፈቃድ ሲወጣ ይወርዳል እንጂ አይወጣም በምንም አይነት አይወጣም ታውቃላችሁ የእግዚአብሔርን ሐሳብ እኔና እናንተ ትተን በሌላ መንገድ ስንሄድ ነፃ የነበረው ነገር ዋጋ ማስከፈል ይጀምራል በእግዚአብሔር ቤት ውስጥ ተቀምጠን ምንም ነገር የለም እግዚአብሔርን አመስግነን መኖር ስንችል ዛሬ ግን ከእግዚአብሔር ሐሳብ ወጥተን ዋጋ እየከፈልንም አናገኘው ዋጋ ከፈለ ነው የሚለው የጌታ ሐሳብ ውጪ ሁሉ ወገኖች ከዚህ ከእግዚአብሔር ሐሳብ ውጪ ሁሉ ነገር ዋጋ አለ ዓለም ዋጋ ጠይቃለች ሰይጣን ዋጋ ይጠይቃል ኃጢአት ዋጋ ይጠይቃል ዮናስ ዋጋ እንደከፈለ እንመለከታል የሚገርመው መርከብ ውስጥ ያሉትም ሁሉ ዋጋ አስከፈለ እሱ ብቻ አይደለም ባለመታዘዝ ውስጥ ስንሆን እኛ ተረብሸን ሌላውን ነው የምንረብሸው ታውቃላችሁ ባለመታዘዙ ስንሆን እኛ ዋጋ ከፍለን ሌላውንም ዋጋ እናስከፍላል ይሄንን መጽሐፍ ቅዱስ የመጽሐፍ ቅዱስ እውነት ነው ቁጥር 5ን ተመልከቱ መርከበኞች ፈሩ እያንዳንዱ ወደ አምላኩ ጮኸ መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ባህር ጣሉት ዮናስ ግን ወደ መርከብ ውስጠኛው ክፍል ወርዶ ነበረ ከባድ እንቅልፍ ተኝቶ ነበር ይላል እንድትቀልላቸው ወደ ተርሴስ የምትሄድ መርከብ የዝሆን ጥርስ ወርቅ በጣም ትልልቅ ነገሮችን ጭነው ነው የሚሄድ እነዚህ ሰዎች አሁን ከመጣው ማዕበል የተነሳ ምን ማድረግ ጀመሩ መርከቢቷ እንድትቀል እንዳትሰጥም እያሉ ያላቸውን ሀብት ወደ ውሃ ውስጥ መወርወር ጀመሩ ረብሻ በመርከብ ውስጥ ሆነ ባለመታዘዝ በምንሆንበት ጊዜ ራሳችን መጀመሪያ እንረብሻለን ከዛ አካባቢያችን ሁሉ እንረብሻለን እግዚአብሔር ከረፍሻ ወገኖቼ በኢየሱስ ስም ያውጣን በመታዘዝ ያለውን ሰላም ባለመታዘዝ በረፍሻ እንለውጠዋለን ንብረታቸውን ጣሉ ሰላማቸውን ጣሉ መርከቢቷ ልትሰበር ቀረበች አንዳንዴ ባለመታዘዙ ስንሆን በውስጣችን ያለው መረበሽ ወገኖቼ ሌላውን ዋጋ የሚያስከፍል ይሆናል መንስኤ እንሆናለን
يوناس በታዘዘ ጊዜ ለበረከት እንደሆነ የጌታ ዓላማ ሁላችንም ተባርከን ለበረከት እንድንሆን እግዚአብሔር ህዝቡን እንዲያድን ለኛም ሰላም ለሌላውም ሰላም እንድንሆን እግዚአብሔር ወገኖቼ በመታዘዝ ህይወት እግዚአብሔር ይባርካችሁ። ዮናስ ወገኖቼ የሰላም ልዑክ ነው። የጌታ አገልጋይ ነው። ዮናስ ህዝቡን እንዲያድን የተጠራ ሰው ነው። ዮናስ የሰላም መልእክተኛ ነው። ኃጢአትን ጸጥ የሚያደርግ ወደ ቅድስና ሊመራ የሚችል መልእክት የተሸከመ ሰው ነው። አንዳንድ ጊዜ ግን በህይወታችን ያለው የራሱን ዓላማ ወገኖቼ እግዚአብሔር ሊፈጽም እኔና እናንተ በምንሄድበት ጊዜ እግዚአብሔር ማዕበልን ያስነሳል። አንነገር ንገራችሁ ክርስቲያን ወንድሞች ሆይ እግዚአብሔር ለዓላማው ጨካኝ ነው። እግዚአብሔር ይሄ ሁሉ ማዕበልና ችግር ለምን መጣ? አንዳንድ ጊዜ ለምንድነው በዚህ ነገር ውስጥ ማልፈው ብለን እናስባል። ተመልከቱ፣ ይሄ ሁሉ ማዕበልና ችግር የመጣው በዮናስ ላይ አሳ የተዘጋጀው ቅል የተዘጋጀው ውሃ ውስጥ የገባው ስቃይ ውስጥ የገባው ለአንድ ነገር ነው። እግዚአብሔር ከዮናስ ጭንቀትና ስቃይ የበለጠ 120 ሺህ ሰዎችን ስለሚያስብ ነው። ታውቃላችሁ እግዚአብሔር ለህይወት ዋጋ እንደሚሰጥ ለአንተ ህይወት ዋጋ ቅድሚያ እንደሚሰጥ ከሌላው ነገር ነግራችኋለሁ። በህይወት ዘመናችን ከምንም ነገር በላይ ትልቅ ስፍራ ልንሰጠው የሚገባው ነገር ቢኖር ኢየሱስ የሞተለትን ህይወት ነው። አረ አሜን በሉ ባካችሁ። ይሄ ሀብቱ ንብረቱ ቅራቅምቦ ምናምኑ ጥለን ነው ምን ሄደው? ኢየሱስ ከሰማይ ወደ ምድር የመጣው ለሀብት ለንብረት ወገኖች ለሌላ ነገር አይደለም። የናዝሬቱ ኢየሱስ ከሰማይ ወደ ምድር የመጣው የሰው ልጅን ከሞት ወደ ህይወት ለማምጣት ነው። ይሄንን ዓላማ የምንከተል ከሆነ የእግዚአብሔርን ሐሳብ እየሰራን ነው። አረ አሜን በሉ ባካችሁ። አዎ ከሰራን አይቀር ከእግዚአብሔር ጋር ሰራተኞች ነን ነው የሚለው። የእግዚአብሔርን ሐሳብ ሰርተን እንድናልፍ እግዚአብሔር ይርዳን። ዮናስ በሰዎች ፊት በመንገደኞች ፊት ጨዋ ሰው ነው፣ ዝምተኛ ሰው ነው። ሲታይ ይሄን የመሰለ የእግዚአብሔር ሰው የሚባልበት ታውቃላችሁ። ከእግዚአብሔር ሐሳብ ወጥተን በሰዎች ፊት ዝምተኛ ጨዋ መልካም ሰው እንደምንመስል ታውቃላችሁ። አይደለም ያ ዋጋ የለው። በአምላካችን ፊት ነገራችን ካልተስተካከለ ውጫዊ ገጽታን መለዋወጣችን ምን ይጠቅማል? አንድ ነገር ልንገራችሁ ክርስቲያን ወንድሞች ሆይ በዚህ ምድር ላይ የምንኖረው አንድ ጊዜ ብቻ ነው። ሰው ህይወቱን ለብዙ ነገር ይሰጣል። ለመጠጥ ይሰጣል። ለድራግ ዲለርነት ይሰጣል። ራቁቱን ለመሆን ይሰጣል። ወገኖቼ ብዙ ነገር ለማድረግ ይሰጣል። እኔ እናንተ በሰማይና በምድር መካከል ለሞተልን ለናዝሬቱ ለኢየሱስ ህይወትን መስጠት ክብር ነው። አረ ክብር ነው። ሃሌሉያ። ከኖርን ክርስትና ኖረን እንድናልፍ እግዚአብሔር ይርዳን። በቃ አንድና አንድ ሌላ ነገር የለም። ማለፋችን አይቀርም። የእግዚአብሔርን ሥራ ሰርተን እንድናልፍ እግዚአብሔር ይርዳን። እግዚአብሔር እሱን ሥራ በመስራት እግዚአብሔር ይባርካችሁ። አምሯችሁን ይክፈትላችሁ። ዘመናችሁን እግዚአብሔር ይባርክ። በመውጣት በመግባታችሁ የእግዚአብሔርን ሥራ ሰርታችሁ እንድታልፉ እግዚአብሔር ይርዳችሁ። ሃሌሉያ። ተመልከቱ፣ በሰው ፊት ዝምተኛ፣ በእግዚአብሔር ፊት ኮብላይ። የሚገርም ነገር ነው። ዳዊት በጣም የሚገርም ነገር ተናገረ። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ በወጣ አንተ በዚህ አለ፣ ወደ ሲኦል ቦርድ አንተ በዚህ አለ። ከእግዚአብሔር ፊት መሸሽ አይቻልም። የት ነው የምንሸሸው? አዎ እግዚአብሔር ያልባረከው ሕይወት ሁሉ ዋጋ የለውም። ከእግዚአብሔር ጋር እንድንስማማ እግዚአብሔር ይርዳን። ዋጋ ከፈለ። እርሱም መርከብ ውስጥ ያሉት ሁሉ ዕቃቸውን ጣሉ፣ ማዕበሉም ተነሳ። እግዚአብሔር ቅጣቱን ጀመረ። ክርስቲያን ወንድሞቼ ሆይ የእግዚአብሔር ቅጣት በዘመናችን ያስፈልገናል። እግዚአብሔር የሚወደውን ይቀጣል። አሁንም ልንገራችሁ፣ ካጠፋን ሰው አይቅጣን።
የሰራዊት ጌታ እግዚአብሔር ግን ይቅጣን። ኧረ አሜን። ምክንያቱም ዕብራውያን ምዕራፍ 12 ከቁጥር 5 እስከ 11 ድረስ የእግዚአብሔር ቃል በሚናገርበት ጊዜ ምን ይላል? ልጅ ሆይ የጌታን ቅጣት አታቅልል አታቅልል። በሚገስጽ ጊዜ ምን አትበል? አትድከም። የሚወደውን ምን ያደርገዋል? ይቀጣዋል። እግዚአብሔር ይመስገን። ሰው የወደደውን ልጆቻችሁን የማትቀጡ ሰዎች እነግራችኋለሁ፣ እየወደዳችኋቸው አይደለም። ልጅ መቀጣት አለበት። አቀጣጣችን እንደ ድሮ እንደኛ ወገኖቼ፣ ስንትና ስንት ዱላ በላያችን ላይ በኩርኩም ወገኖቼ፣ ይሄ ጭንቅላታችን እስኪጎረጉድ ድረስ የተመታ ነው ማለት አይደለም። እግዚአብሔር አምላክ ይቅር ይበላቸው እነሱ። ጌታ ይመስገን። አሁን አንዳንዱ ሰው እኮ ጸጉሩን መላጨት የማይፈልገው የተኮረኮመበት ነገር ጎርጉዶ ጎርጉዶ እኮ ነው። ነገር ግን የእግዚአብሔር ቅጣት መልካም ነው። በዚህ ክፍል ላይ የሚናገረው ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ደስ አያሰኝም፣ ለጊዜው ያሳዝናል። ግን ለለመዱት ሃሌሉያ የሰላም ፍሬ ነው ይላል። እግዚአብሔር በሰላም ፍሬ ይሙላችሁ። እግዚአብሔር ይመስገን። የምንቀጣው ልጆች ስለሆነን ነው። የምንቀጣው በእግዚአብሔር ነው። በአመፅ ላይ በምንሆንበት ጊዜ ከማዕበል ውስጥ እንድንወጣ ለበረከት እንድንሆን እግዚአብሔር ዮናስን እኮ ቀጥቶ እግዚአብሔር ወገኖቼ ወደ ንስሐ ሲያመጣው እንመለከታል። በዘመናችሁ እግዚአብሔር ወገኖቼ፣ እኔ ለረዥም ጊዜ የምጸልየው ጸሎት ነበር፣ እግዚአብሔር ሆይ አንተ የፍቅር አምላክ ነህ አውቃለሁ፣ ነገር ግን ለፈቃዴ አሳልፈ አትስጠኝ፣ አንተ የግድ አምላኩ ነኝ እያልኩ ለብዙ አመት ጸልያለሁ። አሁንም በዘመናችን እግዚአብሔር ወገኖቼ ለፈቃዳችን አሳልፎ አይስጣችሁ። እንደ ፍቃድ ከባድ ነገር የለም። ከኃጢአት ልትሸሹ ትችላላችሁ፣ ከብዙ ነገር። ለራሳችሁ ፍቃድ ግን ወገኖች የተሸክማችሁት ስለምትሄዱ እንደዚህ ከባድ ነገር የለም። እግዚአብሔር ለፍቃዳችሁ አሳልፎ አይስጣችሁ። ኧረ አሜን፣ ሃሌሉያ። የዮናስ መቀጣት ለመቶ ሀያ ሺህ ሰው መመለስ ሆነ፣ ለበረከት ሆነ፣ ዓላማን ለመፈጸም ሆነ። እግዚአብሔርም ዛሬ ይቅጣን። ለለመዱት የሰላም ፍሬ ነው። ክብር ለአምላካችን ይሁን። ይህ ማዕበል እንዲቆም፣ ይህ ችግር እንዲቆም መርከቢቷ ውስጥ ያሉት ሁሉ ራሳቸው መመርመር ጀመሩ። የሚገርም ነገር ነው። ዮናስ ግን ተኝቶ ነበረ። ዮናስ በሰዎች ፊት ዝምተኛ ጨዋ ነበረ። እሱ ወገኖቼ ያጠፋል ለማለት ፈጽሞ አይቻል። ሁሉ እዛ ሲረበሽ እሱ ሄዶ ተኝቷል። ዛሬ ከሰዎች ጋር ከክርስቲያኖች ጋር ተስማምተን ልንኖር እንችላለን ተከባብረን። ነገር ግን በእግዚአብሔር ፊት አመፀኛ ልንሆን እንችላለን። ካለመታዘዝ እኔና እናንተ እግዚአብሔር ነፃ ያውጣን። ክብር ለአምላካችን ይሁን። ታዲያ ምን እናድርግ? የመጨረሻውን ነገር ይህን ተናግሬ ልጨርስ። እነኚህ ሰዎች አንድ ነገር አደረጉ። ያደረጉት ነገር በጣም የሚገርመው ነገር ዕጣ ተጣጣሉ ብሎ ይናገራል። ቁጥር 7 እስከ 10 ድረስ እርስ በርሳቸው ይህ ክፉ ነገር በማን ምክንያት እንደመጣብን አናውቅም፣ ኑ ዕጣ እንጣጣል ተባሉ። ዕጣ ተጣጣሉ፣ ዕጣውን በዮናስ ላይ ወደቀ። ከዛ በኋላ መጡና ሥራ ምንድን ነው? አገርስ ወዴት ነው? ከማን ወገን ነህ ብሎ ጠየቁት። እርሱም እኔ ዕብራዊ ነኝ፣ እግዚአብሔርን የሰማይና ምድርን ባህሩን የብሱንም ያመለከ የፈጠረውን አምላክ አመልካለሁ ብሎ ሲነግራቸው እናያለን። ስለ ዕጣ ትንሽ ለመናገርና ለመጨረስ ነው። ምሳሌ 16 ቁጥር 33 ላይ እንደዚህ የሚል ቃል ታገኛላችሁ። ዕጣ በጉያ ምን ይላል? ይጣላል፣ መደቧ ግን ከእግዚአብሔር ዘንድ ነው የሚል ቃል ታገኛላችሁ። እዚህ ቦታ ላይ ዮናስ ጋር ዕጣ ተጣጣሉ የሚል ታገኛላችሁ። በሐዋርያ ሥራ ምዕራፍ 1 ላይ ደቀ መዛሙርቶቹ በሞተው ይሁዳ ምትክ አንድ ነገር ሲያደርጉ እንመለከታለን። ከዮሐንስ ጥምቀት ጀምሮ ከእኛ ዘንድ እስካረገበት ቀን ድረስ ጌታ ኢየሱስ በእኛ መካከል በገባበት በወጣበት ዘመን ሁሉ ከእኛ ጋር አብረው ከነበሩት ሰዎች
እነዚህ ሰዎች የትንሣኤው ምስክር እንዲሆን 12ኛ ሰው እንምረጥ ተባባሉ። ተመልከቱ ቁጥር 26 ላይ ሐዋርያ ሥራ ምዕራፍ 1 ላይ እጣም ተጣጣሉ። እጣውም ለማትያስ ወደቀ። 11ዱም ሐዋርያት ከ11ዱ ጋር ተቆጠረ የሚል ቃል ታገኛላችሁ። ሌላው በመሳፍንት ምዕራፍ 6 ከቁጥር 36 እስከ 40 ድረስ ጌዲዮን አንድ ነገር ሲያደርግ እንመለከታለን። እነዚህን እስራኤል ልጆች በእኔ እጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጸጉር አኖራለሁ። በጸጉሩ ብቻ ላይ ጠል ቢሆን ምድሩት ሁሉ ደረቅ ብትሆን እንደ ተናገርከን የእስራኤል ልጆች በእኔ እጅ እንድታድን አውቃለሁ አለ። ምልክትን ሲጠይቅ እንመለከታለን። እግዚአብሔርም እንዳለው አደረገለት። እንደገና ቁጥር 39 ላይ ስትመለከቱ ጌዲዮንም እግዚአብሔርን እኔ ይህን አንድ ጊዜ ስናገር አትቆጣኝ፣ ይህ አንድ ጊዜ በጸጉሩ እባክህ ልፈትን፣ አሁንም በጸጉሩ ብቻ ላይ ደረቅ ይሁን በምድር ሁሉ ላይ ጠል ይሁን አለው። እግዚአብሔር በዛ ሌሊት እንዲሁ አደረገ። በጠጉር ብቻ ላይ ደረቅ ነበረ፣ በምድሩም ላይ ጠል ነበረ ይላል። ተመልከቱ እዚህ ክፍል ላይ ስንመለከት እጣ ተጣጣሉ። እጣ በጉያ ይጣላል፣ መደቧም ከእግዚአብሔር ዘንድ ነው። ማትያስን ለመምረጥ እጣ ተጣጣሉ ይለናል። በዚህም በጌዲዮን መጽሐፍ ላይ ስንመለከት ምልክትን ሲጠይቅ እጣ ይሄን ነገር ደረቅ ከሆነ ይሄ ነገር እርጥብ ከሆነ እያለ ሲጠይቅ እንመለከታለን። ዛሬስ እጣ እንጣጣላለን ወይ? ይሄን ነገር ላድርግ አላድርግ ብለን እጣ ጽፈን ከዛ በኋላ አውጡ እያልን እናወጣለን ወይ? ይህንንስ ማድረግ መጽሐፍ ቅዱሳዊ ነው ወይ? በእጣ በምልክት ነው ወይ የምንሄደው ብላችሁ ካላችሁ በዚህ በአዲስ ኪዳን ዘመን ከሐዋርያ ሥራ ምዕራፍ 2 ጀምሮ እጣ በእጣ አንመራም። እጣ እያወጣን የምንጓዝበት ዘመን አይደለም። ዛሬ የትኛው ጋር ላድርግ እያልን ወረቀት ጽፈን ጥቅስ እያወጣን እንደሱ የምናደርግበት ዘመን አይደለም። በቤተ ክርስቲያን ውስጥ የተለመደ ነገር አለ። ይህንን እናደርገው ነበር ድሮ። በዓመቱ መጀመሪያ ላይ እጣ ይጻፋል። ጥቅሶች ይጻፉና ከዛ በኋላ ያንን እጣ ሰዎች እየሄዱ ያወጣሉ። እግዚአብሔር ተናገረኝ እንደዚህ አለኝ እያሉ ሰዎች ይደሰታሉ። ምናልባት የበረቱ ሰዎች ደግሞ ንስሐ ግባ የሚል ወረቀት ያገኙና ሲያለቅሱ ዓመቱን በሙሉ ያሳልፋሉ። አንዳንዶች ደግሞ አንተ ኃጢአተኛ ነህ፣ ከኃጢአትህ ካልተመለስክ በስተቀር መቅሰፍት ይበልሃል የሚል የተጻፈ ነገር ካገኙ ዓመቱን በሙሉ እግዚአብሔር ሆይ ምን አረግኩህ እያሉ ሲያለቅሱ ይገኛሉ። ያለቀስከውን ሁሉ እግዚአብሔር አልሰማም፣ ይሄ ሁሉ ትክክል አይደለም፣ በእጣ አንመራም። መጽሐፍ ቅዱስ እንደዚህ ይለናል። ሮሜ ምዕራፍ 8 ከቁጥር 14 እስከ 15 ላይ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው። ኧረ አሜን በሉ እባካችሁ። በአዲስ ኪዳን የምንመራው መመሪያችን ሁለት ነገር ነው። አንደኛው የሕያው የእግዚአብሔር ቃል ነው። ሁለተኛው የእግዚአብሔር መንፈስ ነው። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። ከሐዋርያ ሥራ ምዕራፍ አንድ ድረስ እጣ ነበረ። በእጣ በጉያ ይጣል ነበረ፣ በምልክት ነበረ። አሁን ግን ምልክት አይደለም። አሁን ግን ደመናውን እያየን እንሄዳለን። መንፈስ ቅዱስ የሚለንን እናደርጋለን። የእግዚአብሔር ቃል የሚለውን ነገር እናደርጋለን። አሜን እንላለን ወይ? አዎ። በዚህ ዘመን ሌላ መመሪያ የለም። ድሮ መንፈስ ቅዱስ የሚወርደው በአማኞች ላይ ነበር፣ በሶስት ቦታ ላይ ነበረ። መንፈስ ቅዱስ በነገስታት ላይ፣ መንፈስ ቅዱስ በካህናት ላይ፣ መንፈስ ቅዱስ በነቢያት ላይ ይወርድ ነበር። ሰዎች የእግዚአብሔርን ድምፅ ለመስማት በሚፈልጉበት ጊዜ ወደ ነቢያት ይሄዳሉ። ከዛም በኋላ አምጡልኝ ክራር ወይም አን ብሉ ይላል። ከዛ በኋላ ክራሩ በሚመጣ ጊዜ የእግዚአብሔር መንፈስ ይመጣል። ያን ጊዜ መልእክት ያናግራቸዋል። ያንን መልእክት ነገሥታት ይሰቡ ነበረ።
መንፈስ ቅዱስ ግን በነቢያቶቹም ላይ ስለማይቀመጥ አንድ ጊዜ ወርዶባቸው ከተናገረ በኋላ ይሄድ ነበረ። ለምን? ኢየሱስ ሞቶ ስላልከበረ፣ የመንፈሱ መያዣ አዲስ ወገኖቼ ነገር ስላልተሰጠን መንፈስ ቅዱስ በሰው ላይ አይኖርም ነበረ። ከሐዋርያ ሥራ ምዕራፍ 2 በኋላ ቼን ይሆን እግዚአብሔር የመንፈሱን መያዣ አዲስ አቁማዳ ሰጠን። አረ አሜን። በዛ ውስጥ እግዚአብሔር መንፈስ ገባ። በዛ ውስጥ ዳግም ልደት ሆነ። ዛሬ እኔና እናንተ መጽሐፍ ቅዱስ እንደሚናገር እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ታውቃላችሁ ወይ የእግዚአብሔር መንፈስ እንደሚኖርባችሁ? መኖሪያው እግዚአብሔር በልብህ ውስጥ ነው። የሚናገረው በልብ ውስጥ ነው። በመንፈሱ ነው። ከውስጥ ነው። ክብር ለአምላካችን ይሁን። ዛሬ ወደ ነቢያት አንሄድም። ዛሬ ወደ ሰዎች አንሄድም። ነቢያት መልእክት ሊያመጡልን ይችላሉ። የነሱ የሚናገሩበት መንፈስና እኛ ውስጥ ያለው መንፈስ ወገኖቼ ሲያረጋግጥልን እንቀበላለን። ለምን? የእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። በነቢያት የሚመሩ አይለንም። በካህናት የሚመሩ አይለንም። በፓስተሮች የሚመሩ አይለንም። በእግዚአብሔር መንፈስ የሚመሩ የእግዚአብሔር ቃልና የእግዚአብሔር መንፈስ ይመራናል። የአምላካችን የእግዚአብሔር ስም ብሩክ ይሆን። ኧረ አሜን። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ዛሬም አለመታዘዛችንን የሚነግረን እኔ ከዚህ ቆሜ ስናገር ልባችን ውስጥ ልክ ነው፣ ይሄ እኮ ይሄ ነው እያለ እግዚአብሔር የሚያሳያችሁ እኔ ያልኩት አይደለም፣ መንፈስ ቅዱስ እየተናገራችሁ ነው። ለዛ መንፈስ ቅዱስ ለተናገራችሁ እውነት ወገኖች መልስ እንድትሰጡ ያስፈልጋል። ዛሬ አንድ ስብከት ተሰብኮ የተለያየ መልእክት ለሰው ሁሉ ይዳረሳል። ይሄንን እኮ ሰው አያደርገው። እሱ የተናገረው የኔን ታሪክ ነው ይላሉ። የተናገረው የትና የት? አዎ ሰው ስለማይናገር ነው። መንፈስ ቅዱስ ዛሬም ይናገራል። መንፈስ ቅዱስ ዛሬም ወገኖቼ ያነሳል፣ ያከብራል። ክብር ለአምላካችን ይሆን። በመታዘዝ ወደ በረከት እንገባለን። ክርስቲያን ወንድሞች ሆይ ዘመናችሁ በመታዘዝ የተሞላ ይሆን። እግዚአብሔር ለበረከት ያድርጋችሁ። እግዚአብሔር ለለውጥ ያድርጋችሁ። እግዚአብሔር ለብዙዎች የመለወጥ ምክንያት ያድርጋችሁ። እግዚአብሔር የሰላም መልእክተኛ ያድርጋችሁ። እግዚአብሔር የቅድስና መልእክተኛ ያድርጋችሁ። እግዚአብሔር ወደ እግዚአብሔር ሐሳብ የብዙዎችን የምታመጡ ወንዶችና ሴቶች እግዚአብሔር አድርጎ ቀብቶ ያስነሳችሁ። አእምሯችሁን ይክፈትላችሁ። ልባችሁን ይለውጥላችሁ። በእግዚአብሔር መንፈስ የምትመሩ የእግዚአብሔር ባሪያዎች ወንዶችና ሴቶች ልጆች በመሆን የተባረካችሁ ሆኖ ሃሌሉያ። ተነስተን ጸልያለን።